شالوم بالام زوري الله شيء تودد داچو ودي هولي تي في توبيا يوتيوب قناة بس سبوق شندي تالاچو. كل سلام هلو ملكام نوي بزي ميتا دماچو غدار جيمي كابس كواچو بزي أغلب لوت سري الله شو هلاچو إن كوانا درساچو. جمرة ترين أكبراچو بزي سلة تغنياچو هلاچو نو. بتأم أنا بس جنابي. دس بلونيال سلا يواچو. Thank you بتأم. እኔ መጀመሪያ ራሴን ላስተዋውቅ ካንዳንዶቻችሁ ጋር ከዚህ ፊት ተገናኝተናል አዲስ ፊትም ያለውና ራሴን ለሁላችሁም ለማስተዋውቅ እኔ መልካሙ ባላለሁ በኢፍቢ አንጾኪያ አጥቢያ ነው ማገለግለው እንዲሁም ደግሞ ሚዲያ ላይ ሆሊሲ ኢትዮጵያ የሚል ዩቲዩብ ቻናል አለ እዛ ላይ ለማገልገል ጌታ በረዳይ መጠን የሞከርኩኝ ያለሁት እዛ ላይ ዩቲዩብ ቻናሌ ላይ ትምርቶች አሉ ዝማሪዎች አሉ ጸሎት ጊዜያት አሉ እንዲሁም ደግሞ ዛሬ የተሰባሰብንበት ይሄ የመንግስቱ ልጆች አገልግሎት አለ ሆሊ ሾው አለ በዚህ የመንግስቱ ልጆች አገልግሎት አንድ ነገር ነው የምናረጋው የተለያዩ የኛን ገዛ የሚፈልጉ ያቀሙ ስነነት ያለባቸውን ሰዎች ከጎናቸው እንሆናለን ማለት ነው نا بزي أغلقلوت ني كنانتا من المارة لهم بفلقو إيه يفكر مغلا چانو إغزيابير عملاك لباچون انجري لزي أغلقلوت يعني ساساچو سوو چالو النزي أسوو چ بزي أغلقلوت لاي زاري زارالو ندنانتا يالو سوو چ ندا قزبت مالت نا يان نو ني لنانتا مادرسو ني مفلقو ينانتا لوتلو بس راچو يونا نگر اندت لوتو فلقالو በመፈሳዮታቹ እንዳጠቃላይ ባላችሁበት ነገር እንድትለወጡ ስለምፈልግ ነው እና በዚያ አገልግሎት ላይ እንግዲህ ከዚህ በፊት የነበራችሁ አሁንም እንዳዲስ ተያዛችሁ ሁሉ እንኳን ደህና መጣችሁ ብያለሁ ዛሬ እንግዲህ በዚህ የተሰባሰብ ነው ይሄ የመንግስት ልጆች አገልግሎት ያንድነት ጊዜውን ለምን በዚህ የፋሲካ በዓል አናረግም ብለን ነው የተገኘ ነው በዓል ላይ እንግዲህ ስንገኝ ብዙ ጊዜ እንግዳ ጋብዘን ጎረቤት ጋብዘን የሚበላና የሚጠጣ አዘጋጅተን ከመብላትና ከመጠጣት ባለፈ ስለ በዓሉ ትርጉም ብዙዎቻችን ብዙ ያናስብን ምንድነው የሆነው በዚህ በዓል ምንድነው ምን ታስቦ ነው ያደረግን ያለነው የሚለውን ብዙ ጊዜ ከግምት አናስገባው ስለ በዓሉ ስለዚህ የተሰባሰብንበት አንዳንድ ነገር ልበላችሁ እንግዲህ ይሄ የፋሲካ በዓል ነው የተሰባሰብንበት የፋሲካ በዓል ማለት ጌታችን ኢየሱስ ክርስቶስ ለዓለም ሁሉ ለሰው ልጆች ሁሉ ራሱን በዛ አድርጎ የሰጠበት ራሱን በዛ አድርጎ የሰጠበት ብሎም ደግሞ በክብር የተነሳበት ብሎም ያረገበት ድንቅ በዓል ነው እና ጌታ ኢየሱስ ለምን ራሱን አሳልፎ ሰጠ ለእያንዳንዳችን ተብሎ ሲባል ለእያንዳንዳችን ኃጢአት ለእያንዳንዳችን መተላለፍና በደል ወደ እግዚአብሔር አምላክ ሊያቀርበን ወደ እግዚአብሔር አምላክ ሊያስጠጋን ወደሱ የፍቅር መንግስት ሊያመጣን ማለት መጻፍ እንደሚል ሁሉ ኃጢያትን ሰርተዋል ይላል እግዚአብሔርም ክብር ጎሏቸዋል ይላል እና ወደ እግዚአብሔር ሐሳብ ወደ እግዚአብሔር መንግስት ወደሱ ፍቃድ ለመምጣት ግዴታ ጌታ ኢየሱስ ሰው ሆኖ ወደኛ መምጣት ነበረበት ሰው ሆኖ በእኛ መካከል መገኘት ነበረበት ስለዚህ ሰው ሆኖ ተገኘ ሰው ሆኖ ሲገኝ ደግሞ ሰው ሆኖ ብቻ አልቀረም እንደኛ ሰው ሆኖ ሲገኝ መሆን ያለበትን ሁሉ ሆኗል ለምሳሌ ተገረፈ ስለኛ ስለያንዳንዳችን ተገረፈ ተተፋበት ብዙ ተሰቃየ ብዙ ሆነ እና በብዙ አይነት መከራ ውስጥ አለፈ በመጨረሻም ራሱን አሳልፎ ሰጠን ራሱን አሳልፎ ሰጠን ይሄ ድንቅ ፍቅር ነው የእውነት ይሄ ድንቅ ፍቅር ነው እግዚአብሔር አምላክ ብዙ አይነት ሁኔታ ውስጥ እናልፋለን በብዙ መተላለፍ በብዙ በደል በብዙ ሰዎች ሁሉ ማለት ነው ና ወደ እግዚአብሔር ሐሳብ ወደ እግዚአብሔር ፍቃድ ለመምጣት እኛ ብዙ ብንጥር ብዙ ብንለፋ ወደ እግዚአብሔር ሐሳብ መምጣት አንችልም እግዚአብሔርንም ደስ ማሰኘት አንችልም ስለዚህ ጌታ ኢየሱስ ግድ መምጣት ነበረበት ጌታ ኢየሱስ በመካከላችን ሰው ሆኖ ሲገኝ ራሱን አሳልፎ ሲሰጠን ያባቴ ልጆች ምንም ለማድረግ ማለት ከፍቅር የተነሳ ስለወደደን ስለኛ ራሱን አሳልፎ ሲሰጥ አልሰሰተን ከነብሱ በላይ ከክብሩ በላይ ከስሙ በላይ ወዶናል ማለት ነው ስለዚህ እያንዳንዳችሁ በዚህ ጌታ ተወዳችኋል እያንዳንዳችሁ አሁን ብዙዎቻችን
ሰው የለንም የሚረዳኝ የለኝም የሚወደኝ የለኝም መጠጋ የለኝም እንላለን። በጣም የቅርብ የሆነ ወዳጅ አላችሁ ከስትንፋሳችሁ ይልቅ ቅርብ የሆነ ኢየሱስ አላችሁ። የእውነቴን ነው የምላችሁ በዚህ ምድር ያለ ነገር ያልፋል አይደል? አሁን መከራውም ያልፋል፣ ሀዘኑም ያልፋል፣ ደስታውም ያልፋል፣ ሁሉ ያልፋል። የሳቀ ስቆ አይቀጥልም በዚህ ምድር እስካለ ድረስ። ያዘነም እንዳዘነ አይቀጥልም። የሆነ ሰዓት ይደሰታል፣ የሆነ ሰዓት ሰብሰብ ብሎ እንግዳ ጋብዞ ልጄ ለዚህ ወግ ማረግ ደርሳለች ብሎ ይጋብዛቸዋል አይደል? ብዙ ነገር ያደርጋል። ምድር ላይ ነውና ያለው የሆነ ሰዓት ደግሞ የሆነ ነገር ይመጣና ለክሶ እንሄዳለን እዛ ቤት። እና የምድር ነገር እንደዚህ ነው። ጌታ ኢየሱስ ሰላሜን እሰጣችኋለሁ ሰላሜን እተውላችኋለሁ አለ። ግን እኔ የምሰጣችሁ ሰላምና ያ ረፍት ያ ደስታ ለየት የሚያደርገው ነገር ከዚህ ዓለም እሱ እንደሚሰጥ አይደለም፣ ዓለም እንደምትሰጥ አይደለም አለ። እኔ ልነግራችሁ የምፈልገው እዚህ ጋር ከሚደረገውም ነገር ባለፈ ረፍት የሆነ ኢየሱስ፣ ረፍት የሆነ ሰላም የሆነ ኢየሱስ አላችሁ። እና ሰው የነፍሱ ማረፊያ የነፍሱ መጠጊያ የሆነውን ኢየሱስን ማወቅ አለበት፣ መረዳት አለበት። ማለት እኔ ይሄንን ብዬ ስላችሁ እየደለልኳችሁ አይደለም። እኔ ያረፍኩበትን ነው የምነግራችሁ። እኔ አግኝቼው ያረፍኩበትን ነው የምነግራችሁ። እኔ እንደዚህም እንዳረግም የሚያነሳሳኝ ምንም አይደለም። ክርስቶስ ለኛ የገለጠውን ያንን ፍቅር ነው ለመግለጥ እየሞከርኩ ያለሁት እና ከኔ የሆነ አንዳች ነገር የለም። እንድታርፉ የምፈልገው እንድትደሰቱ የምፈልገው አሁን ባላችሁበት ሁኔታ አይደለም። አሁን ብዙ ነገር እጃችሁ ቢገባ የሆነ ሰው ገንዘብ ሞልቶ ቢሰጣችሁ አረ እሱ አሁን ካላችሁበት ነገር በፍጹም አያተርፋችሁ። ማለት በቃኝ አትሉም። በቃኝ ስላላላችሁ ደግሞ ደስታችሁ ጋር ትደርሳላችሁ ማለት አይደለም። የነፍስ እረፍት ከእግዚአብሔር አምላክ ጋር መገናኘት ነው። የነፍስ እረፍት ከአምላካችሁ ጋር መገናኘት ነው እና ከእግዚአብሔር ከአምላክ ከፈጣሪያችን ርቀን በፍጹም ልናርፍ በፍጹም ምንድን ነው ብዬ ልበላችሁ ሰላም የሚባል ነገርን ልናገኝ አንችልም። ዛሬ ስለዚህ በዓል በጥቂቱ ልንገራችሁ ብዬ ከመገባበዝ ባለፈ አንዳንድ ነገር ከመባባል ባለፈ ቤታችሁን በዓል ይህንን በዓል ስታከብሩ አስቡ። ጌታ ኢየሱስ ከፍሎታል፣ የተከፈለ ነው ይሄ ነገር። የእውነት ዶሮ ባታርዱ በሬ ባታርዱ ምንም ባታረጉ የታረደላችሁ ኢየሱስ አላችሁ። እረፍት ኢየሱስ ነው። የሰው ልጅ መጨረሻ አይታወቅም። የእውነቴ ነው የምላችሁ አሁን ከዚህ ፕሮግራም በኋላም እንደሚሆን አይታወቅም። ምንም እንደሚሆን በፍጹም ማንም አያውቅም እና የእያንዳንዳችን እስትንፋስ በእግዚአብሔር በአምላካችን ዘንድ በሱ እጅ ነው ያለው። ለዚህ አንድ ነገር ነው የምነግራችሁ፣ ሁልጊዜም ወደ ነፍስ መጠጊያ፣ ወደ ነፍስ ማረፊያ፣ ወደ አምላካችሁ ወደ እግዚአብሔር ቅረቡ። አለ አንድ ነገር አለ፣ ሞት አለ። ሞት ብቻ ሳይሆን ደግሞ ከሞት በኋላ ህይወት አለ፣ ከሞት በኋላ እረፍት አለ። የእውነት ምንድን ነው ማጣት የሌለበት መገፋት የሌለበት ለቅሶ የሌለበት ሀዘን የሌለበት የዘላለም ህይወት አለ። ከአምላካችሁ ጋር እልል እያላችሁ የምትኖሩ የናፈቅናትን አዲሲቷን ኢየሩሳሌምን እንኳን ኑሮ ሊያበቃለን። እኔ በዚህ ምድር ያለኝ የሆነውን ነገር አይደለም፣ ምቾት ደስታ አይደለም እሱ አያረካችሁ። እውነት እንደነገርኳችሁ አሁን የምትፈልጉትን ሁሉ ብሰጣችሁ ባደርግላችሁ ጌታ ቢረዳኝና ባረግ አያሳርፋችሁም እሱ። የእውነቴን ነው የምላችሁ የሚያሳርፋችሁ ከአምላካችሁ ከእግዚአብሔር ጋር መገናኘታችሁ እና ይሄንን ጌታ ሁልጊዜ ማስቡት። ፕሮግራም ስታረጉ ሁልጊዜ ይሄንን አስቡ። ጌታ መልካም ነው። ዛሬ እንግዲህ በዚህ ፕሮግራም አንድ ነገር ነው የምናደርገው። በዚህ የመንግስቱ ልጆች አገልግሎት እንዳልኳችሁ የአቅም ውስንነት ያለባቸውን ሰዎች እናግዛለን ማለት ነው። ስናግዝ ከዚህ በፊት የተወሰኑ ሰዎችን ለበዓል እየሄድኩኝ ለበዓል የሚሆን ነገር ለማድረግ ሞክር ነበር እና ያን እያደረግኩኝ ነበር። የተወሰኑ እዚህ ጋም ያሉ ወገኖች አሉ እና ከዚህ በኋላ አንድ ነገር አሰብኩኝ። ቻናሌ ላይ ያሉ አንዳንድ ወገኖች የልባቸውን መነሳሳትም ደስ ይላል እና እነሱም የልባቸውን መነሳሳት ስላሳዩኝ እኔም በልቤ አስበው ስለነበር ይሄንን አገልግሎት ከዚህ በኋላ ለበዓል እየሄድኩኝ ሳይሆን እናንተን የምጠይቀው ከዚህ በኋላ በስራችሁ በህይወታችሁ ባላችሁበት ሁኔታ እግዚአብሔር አምላክ በረዳኝ መጠን ክትትል እናደርጋለን ማለት ነው እና
ስራ የምትሰሩ ሰዎች አሁን ላይ ያላችሁበት ስራ ምናልባት መቀየር ብትፈልጉ የተሻለ ነገር ብትፈልጉ ምታሻሽሉበትን መንገድ ሁኔታ እንነጋገራለን። ስራ የሌላችሁ ወገኖች ደግሞ ስራ በርግጠኝነት ትሰራላችሁ ከዚህ በኋላ እና ይሄ ምንም አይደለም ምላችሁ የፍቅር መግለጫ ነው። እኔ እናንተን ተለውጦ ማየት ነው የምፈልገው። እናንተ ተለውጣችሁ እግዚአብሔርን ስታመሰግኑ ማየት ነው የምፈልገው። እናንተ ተቀየራችሁ አሁን ሀዘን ላይ አሁን ላይ ሰው እንደሌላችሁ የምታስቡ ለነገ እናንተ እግዚአብሔር ደርሶላችሁ ሌላው እረፍት ስትሆኑ በእናንተ ምክንያት ሌሎች ሲያርፉ ማየት ፈልጋለሁ እና በጣም በዚያ ገሎት ስለተያዛችሁ ደስ ብሎኛል። ከዚህ በኋላ እንግዲህ ጌታ በረዳይ መጠን ዛሬ በአንድነት ይሄን የፋሲካ በዓልና ከብራለን። ከዚህ በኋላ ከዚህ ፊት አረግም ነበር ቤታችሁ አንዳንዶቻችሁ ጋር መጥቻለሁ። ከዚህ በኋላ ጌታ ሲያሳስበኝ በቤታችሁ እየተገኘው ያላችሁበትን ሁኔታ አያለው መለከታለው ስራ ላይ ምን ላይ እንዳላችሁ ያለውን ነገር እና ያለም ማለት ነው። ጌታ መልካም ነው ወዳጃችኋለሁ። እኔ እናንተ ስላገኘው በጣም ደስ ይለኝ። በረከቶቼ ናችሁ እናንተ። ጌታን ባርካለሁ ስለናንተ። ይሄንን ኑሮ ኖሮ ማለፍ በጣም መታደል ነው። እግዚአብሔር አምላክ ሁልጊዜም ጌታ ኢየሱስ ከኛ አንድ ነገር ይፈልጋል። ፍቅራችንን እንድንገልጽ በዚህ ምድር ስንኖር ድንበራችንን ይዘን ጥጋችንን ይዘን ሳንነካካ እንድንኖር አይደለም ጌታ ወደዚህ ምድር ያመጣን። ክርስቲያኖች ሁሉ እንደ ክርስቲያን ኃላፊነት አለብን። እንደ ክርስቲያን ኃላፊነት አለብን። ወገኖቻችንን ማየት አለብን። ለዛ በዚህ ህይወት እየተያየን እንኖራለን ማለት ነው። ጌታ መልካም ነው። አሁን አንድ ነገር እናደርጋለን። እዚህ ጋር ያለው ለዚህ አገልግሎት የተሰባሰበ ልብስና ጫማ ነው። ለዚህ አገልግሎት ከዚህ ቀደም ማስተዋቂያ አስተላልፍ ያለው እንደዚህ የሚታገዙ ወገኖች አሉ እና ምን ባረግ ይሻላል ብዬ አንዳንድ ወገኖችን ሳናገር ልብስ እንደዚህ ለዚህ አገልግሎት ለምን አናገዝም ብለው የተሰባሰበ ልብስ ነው እና ይሄንን ልብስ እኔ አበረክትላችኋለሁ። ይሄ ብቻ አይደለም ለባል የሚሆን የተወሰነ ብርም የታበረዳ ይመጣ እናረጋለን እና ዋናው ግን የህይወታችሁ ለውጥ ነው። ዋናው ግን ከዚህ በኋላ እየሰራችሁ ከዚህ በኋላ እንዴት ነው የምትቀጥሉት? እና ዛሬ የአንድነት ጊዜ ነው የምናረገው። ከዚህ በኋላ ግን በይበልጥ እንዳልኳችሁ ነገሮችን እያየን በደንብ እንቀጥላለን ማለት ነው። ጌታ መልካም ነው። እናንተ በረከቶቼ ናችሁ ማለት እግዚአብሔር እኔ እንድኖር የወደደውን ያንን ኑሮ እንድኖረው እናንተን የሰጠኝና ስለናንተ ጌታን ባርካለሁ። በዚህ ስለሚሆነው ነገር ሁሉ እግዚአብሔርን አመስግኑ። የእውነቴ ነው ምላችሁ ከዚህ በኋላ ስለሚሆነው ስለማንኛውም ነገር በጸሎት ጊዜያችሁ ሁሉ እግዚአብሔርን አመስግኑ። እኔና እናንተን ያገናኘን እግዚአብሔር አምላክ ነው እና እኔ ምንም ብዬ አይደለም። ስለዚህ ጌታን ባርኩበት። ደስ ብሎኛል።